እናስጥልኝ አዲስ አበባ ተከታታዮች እንዴት ዋላችሁ? መምህር ትርቀ ሰላም ሞገስ በመራ ባህረር ጊዞን በመሰላ ወረዳ መሰላ ከተማ የተወለደችው መምህር ትርቀ ሰላም ሞገስ ከልጅነቷ ጀምሮ እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ነው ያደገችው። ፎቶዋ ላይ እንደምትዩአትም ዘማሪ ነበረች እንደዚሁም ታገለግል ነበር በደንብ። መምህር ትርቀ ሰላም ሞገስ የሁለተኛ ደረጃ ትምህርቷን እንደጨረሰች እንግዲህ በሪፍት ቫሊ ዩኒቨርሲቲ ኮሌጅ በማስተማር ሙያ በአዳማ ተመርቃለች። እንግዲህ መምህር ትርቀ ሰላም ሞገስ ከ1998 ዓመተ ምህረት ጀምሮ በወረዳው በዛ በተወለደችበት አካባቢ ነው እንግዲህ ስታገለግል የነበረው። በ1999 እንደ ኢትዮጵያን አቆጣጠር ትዳር መስረታ የሶስት ሴትና አራተኛውን ወንድ ልጅ ከተገላገለች ገና 15 ቀኗ ሲሆን አገር ሰላም ነው ብላ ልጇን ታቅፋ እያጠባች ሳለች በህዳር 2 2012 ድንገት ሰዎች ናቸው ለማለት የሚከብድ በደቦ ፍርድ መጀመሪያ በመኖሪያ ቤቷ ላይ የድንጋይ ናዳ አውርደው እሱን ከጨረሱ በኋላ በመቀጠል እንግዲህ በማናለብኝነት በተኛችበት በመኖሪያ ቤቷ ገብተው ልጇን እንደያዘች እንግዲህ በተኛችበት እንዳትተርፍ አድርገው በዱላና በድንጋይ ደብድበዋታል። እጅግ በሚያሳዝን ሁኔታ እንደዚህ ደብድበዋት ራስዋን እስክትስት ድረስ እንግዲህ በዱላና በድንጋይ መጫት መደብደብን ምን አይነት ችግር ጊዜ ላይ ምን አይነት ትውልድ እንደፈረም አንዳንዴ ግራ ይገባኛል። እና ደብድበዋት ያው እንደማትተርፍ ሲያውቁ ጥለዋት ይሄዳሉ ቤቱን ዘርፈው ማለት ነው። በጭሮ ሆስፒታል እንግዲህ እንደምንም ተብሎ ከዛ ካለችበት ከተማ አመሻሹን ላይ ብትደርስም ከአቅማችን በላይ ነው ስለሆነ ወደ አዳማ ሪፈር ብትላክም ለሊቱን ሙሉ በሕክምና ስትረዳ ብትቆይም ከረፈደ ሆነና ህዳር ዕለት ረቡዕ ከረፋዱ 5 ሰዓት ላይ በተወለደች በ39 ዓመቷ ከዚህ ዓለም በሞት ተለይታለች ማለት ነው። እጅግ የሚያስደነግጡ ዜናዎች በተለይ ከአርሲና ሐረርጌ እየወጡ ነው ያሉት። በተለይ ሐረርጌ ላይ እኔ ይሄ ሰውም እንደዚህ ያደርጋል ብዬ ምን አልገምትም። ምን አይነት ጭካኔ ቢኖር ነው እንግዲህ መጫትን እንደዚህ ማድረግ፣ በተኛችበት እንደዚህ ቀጥቅጦ መግደል እንግዲህ ምን ይባላል ነው የሚባለው። እጅግ እኔ ልቤ ተሰብሯል። እህታችን እንግዲህ በተወለደችበት አካባቢ መቅበር ስላልተቻለ ባለው በአሁኑ ሰዓት ባለው ችግር ምክንያት በሌላ ስፍራ እንደተቀበረች እንግዲህ ሰምተናል። መንግስት ምን እያደረገ ነው? እየጣረ ነው፣ የተለያየ ነገር እያደረገ ነው። ነገር ግን በቂ አይደለም። በየቤቱ እንግዲህ መከላከያና ፌዴራል ገብቶ አይችሉም። ህብረተሰቡ እየመጣብን ያለውን መዓትና ጉድ ታዝቦ ሀገራችን ወዴት እየሄደች እንደሆነ ታዝቦ ልብ ገዝቶ የሆነ ነገር ማድረግ ካልተቻለ ከመግደሉ ጋር ተያይዞ አሁን ይሄ የመዝረፉን ነገር በጣም ስለተጠናከረ አስቸጋሪ ደረጃ ላይ እንደደረስ ነው። እና እንግዲህ መምህር ትርቀ ሰላም ሞገስ በ39 ዓመቷ ወንድ ልጇን በታቀፈችበት ህይወቷ በዚህ መልኩ አልፏል ማለት ነው። እጅግ ልብ ይሰብራል። ቤተሰቦቿን ለማጽናናት አይደለም፣ ነገር ግን የግድ መናገር ስላለብኝ ነው። በጣም ከባድ ነው አውቃለሁ። በተለይ ለቤተሰቦቿ ለሚያውቋት የኢትዮጵያ ህዝብ ለማንኛውም እግዚአብሔር ነፍስሽን በገነት ያኑራት ነው የምንለው። የመጣብንንም መዓት እኔ ይሄ ችግር ነው አልለውም፣ እንደ መዓት ነው የማየው። በሆነ ኃይል ካልሆነ ይሄ ነገር የሚገፈፍ አይመስልም። ስለዚህ የመጣንንብንም መዓትንም የያዝልን ነው የምለው። ከዚህ ውጭ እንግዲህ እየሆነ ያለው ነገር ለማሰብ ራሱ አይቻልም። የጭካኔው መጠን እኔ እንደዚህ አይነት
ኢትዮጵያ ያለ ብዬም አላስብም ይሆናልም ብዬ በህይወት ያስባላቅም እንደዚህ አይነት ጭካኔ። ስለዚህ ይሄ ማአት ነው። ይሄን ማአት ይሄን ክፋት ያዝልን ነው የምንለው። እና ነፍስ ይማር ላልሁኝ በተያያዘ ዜና አንዲት ህይወቷ ልትቀየር የተሰደደች ልጅ አለች። ስሟ ቤተልሔም ይባላል። እድሜዋ 22 አመቷ ነው። ቤተልሔም የምትኖረው ከኦዶሜ ከሚባል ጋር አንድ አፓርታማ ውስጥ ሲሆን ብዙ ጊዜ ኦዶሜ የፍቅር ጥያቄ እንደሚያቀርብላት እና እሷ ግን እንደወንድምነት እንደምታየው ተነግረዋለች። ለምን ቤተልሔም ያው ፍቅረኛ ያላት ሌላ ፍቅረኛ ስላላት ይሄ ኦዶሜ የሚባለው ልጅ ያው በውጭ ሀገር እንግዲህ ብዙ ጊዜ ዶርም ኪራይ ውድ ስለሆነ ሰው ቤት ይከራይና ዶርም ሼር ያደርጋል። በዚህ ምክንያት አንድ ቤት ውስጥ ሆኖ የተለያየ ዶርም ያደረጉ ሼር አድርገው እንግዲህ የከፈሉ ነው አብሮ የሚኖሩት ከኦዶሜ ጋር። እና ያው የፍቅር ጥያቄ ሲያቀርብላት ጓደኛ እንዳላት ተነግረዋለች። እንደ ወንድምና እንደ እህት እንድንሆን ነው ፈልገው ትለዋለች። እንግዲህ በዚህ የተጀመረ ነገር ነው። በኋላ ላይ ያው የሆነ ጊዜ በጣም ተበሳይቶ ኦዶሜ ካልመረጥሽኝ እኔን አገልሻለሁ እንደዚህ አድርግሻለሁ ይላት ነበረ። እና የቤተልሔም የ22 ዓመት ልደቷ ልታከብር እንግዲህ ሹሩ ጉድ እያለች ያው ፍቅረኛዋም ይህንን ልደቷን ሊያከብርላት ቀጠሮ ይዞ እየጠበቃት ሳለ ትቀርበታለች። ስለዚህ ወደ ስልክ ወደ ቤቷ ይደውላል። ማለት ወደ ሞባይሏ ሞባይሏ አይነሳም። ቢደጋግም ይደውላት የፍቅረኛዋ ሞባይሏ አይነሳም። ስለዚህ በጣም ደንግጦ ወደ ቤት ሲሄድ ሁለት ሰዎች መሬት ላይ ተዘርረው ያያል። ቤተልሔም እና ኦዶሜ ናቸው መሬት ላይ ወድቀው ያለው። ወዲያ ፖሊስ ጋር ይደውልና ፍቅረኛዋ ፖሊስም ሁለቱንም ወደ ሆስፒታል በአፋጣኝ ይወስዳቸው። ሁለቱ እንግዲህ ወዲያውኑ ህይወታቸው አልፏል ማለት ነው። ፖሊስም እንግዲህ ሬሳቸውን መርምሮ ቤተልሔም በኦዶሜ አማካኝነት ምንም አይነት ደም ሳይፈሳት ታፍና ወይ ደግሞ ታንቃ አንገቷ ላይ ታንቃ እንደሞተች ፖሊስ አረጋግጧል። ኦዶሜ ደግሞ ራሱን እሷን ከገደለ በኋላ ራሱን ገሎ ታሪኩ በዚህ ተፈጽሟል ማለት ነው። ቤተልሔም እና ኦዶሜ እንግዲህ በዚህ መልኩ ካናዳ ቶሮንቶ ውስጥ ህይወታቸው አልፏል ማለት ነው። የሁለቱም ኢትዮጵያኖች ሬሳ እንግዲህ ትላንትና ማለት ሐሙስ ዕለት አዲስ አበባ እንደገባ ምንጮቻችን ነግረውናል። ቤተልሔም 22 ዓመቷ ነው። ኦዶሜ ደግሞ ገና ወጣት 30 ዓመቱ ነው። እና በቅናት የተጠነሰሰው መጨረሻ ለሁለቱ ወጣቶች በሰው ሀገር ያልፍልናል ብለው ሄደው ቤተሰቦቻቸውን እና ራሳቸው ሊቀይሩ በሚጣጣሩበት አገር በዚህ በሚያሳዝን ሁኔታ ቤተልሔም ህይወቱ አልፏል ማለት ነው። የኦዶሜም በዚህ መልኩ ህይወቱ አልፏል። ነፍስ ይማር እንላለን። እግዚአብሔር እንግዲህ ስደታችንን ሞታችንን ስቃያችንን የሚገታበት ጊዜ ቅርብ ነው ብዬ አስባለሁኝ። ለምን በየአቅጣጫው እየሰማ ነው ያለ ነው ስቃይ፣ እንግልት፣ ድብደባና ሞት ስለሆነ በአሁኑ ሰዓት ማለት ነው። እና ቤተልሔም እንደዚሁም ኦዶሜ በዚህ መልኩ ህይወታቸው አልፎ ቤተሰብ እንግዲህ ብዙ ነገር ሲጠብቅ የሬሳ ተቀብሏል ማለት ነው። ትናንትና የሁለቱ የቤተልሔም እና የመምህርት ርቀ ሰላም ሞገስ ታሪክ ይህን ይመስላል። በተለይ የመምህርት ርቀ ሰላም ሞገስ ህይወት ከልብ የሚነካ ነው። መጽናናትን ይስጥ ነው የምንለው። ፍቅሩንና መቻቻሉን እግዚአብሔር ያድለን። እንደገና በምህረቱ ይጎብኝን ነው የምለው። ሌላ ምንም ምለው ነገር ስለሌለ ማለት ነው። አዲስ አበቶች ነን። ይህንን
ሁለት ታሪክ ልናካፍላችሁ የመጣነው ሀገራችንን ሰላም ያድርግልን ነው የምለው። ሁሉም ነገር የሚኖረው ሰላም ብቻ ሲኖር ስለሆነ ላልሰሙን ታሪክ ለምን ታሪኮቹ ብዙ ነገር ስለሚያስተምሩን እና መከሰግናለን። መልካም ሁሉ ይሁንላችሁ በእያላችሁበት። ቻው።